በአገር ውስጥም በውጭም ዓለም ሆናችሁ ይህንን ፕሮግራም እየተከታተላችሁ ለምትገኙ ክብራትና ክብራን ውድ ተመልካቾቻችን ይህ ፕሮግራም ሰንራይዝ ሚዲያ ፕሮሞሽን እና ኢቨንትስ ከዋልታ ቴሌቪዥን ጋር በጋራ ትብብር ወደ እናንተ የሚያቀርቡት ልዩ የባል ፕሮግራም ነው። ይህንን ፕሮግራም ወደ እናንተ እንድናደርስ ከተባበሩን አጋር ተቋማት መሃል የገሱባ ከተማ አስተዳደር ተጠቃሽ ነው። የከተማዋ ክቡር ከንቲባ የሚያስተላልፉልን አጠር ያለ የባል መልዕክት አለ። እሱን ተከታትለን ተመልሰን እንቀጥል። በመጀመሪያ ያው ገሱባ ከተማ በደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ከወላይታ ዞን በ29 ኪሎ ሜትር የምትገኝ ከተማ ናት። ከተቆረቆረች ያው በ1958 57 አካባቢ ነው የተቆረቆረችው። በኦፋ ወረዳ በከተማ ማዕከልነት ታገለግል ነበር። አሁን ራሷን ችላ ከወጣች 2014 ሲመጣ ያው አራተኛ አመቷን ይዛለች። በ2013 እቅድ አፈጻጸማችን ምናልባት ያው አፈጻጸማችንን ጨርሰን ወደ 2014 ዓመተ ምህረት የገባንበት ወቅት ላይ ነው ያለ ነው። ይሄም በ2013 በጀት አመት ያው ከተማ አስተዳደሯ ከተማ ሆና ራሷን ችላ ከተቆረቆረች ብዙ መሰረተ ልማቶች ተሰርተዋል። በክልል በፌደራል በከተማው በጀት በህዝብ ተሳትፎ የተሰሩ በርካታ የሆኑ መሰረተ ልማቶች ተሰርተዋል። ከነዚህም በክልል መንግስት በገሱባ ከተማ የመጀመሪያ ደረጃ ሆስፒታል፣ አራቱን ከተማውን የሚያዋስኑ ወረዳዎችን የሚያገለግል ሌላ ዞንም አለ እዚህ በአቅራቢያችን ያለ ከሱ ጭምር አገልግሎት እየሰጠ ያለ የመጀመሪያ ደረጃ ሆስፒታል የገሱባ በቅርቡ ተመርቆ ስራ የጀመረበት ሁኔታዎች አሉ። ከዚህ ጋርም ተያይዞ የከተማ ውሃ አገልግሎት ለብዙ ዘመናት ያው ውሃ ቢኖርም የከተማ ነዋሪውን ያማከለ አልነበረ። አሁን ግን በክልል መንግስት ተሰርቶ አገልግሎት ላይ የዋለው ውሃ አለ። ከዚሁ ጋር ተያይዘው በከተማ ውስጥ ለውስጥ አስፋልት መንገድ 5 ኪሎ ሜትር ሽሮ ፈሰስ አስፋልት የተሰራበት ሁኔታዎች አሉ። እንደገናም ደግሞ በከተማ ነዋሪው ተሳትፎ 16 ኪሎ ሜትር የጠጠር መንገድ ውስጥ ለውስጥ ያው ጎርፍ የክረምት ወቅት ሲመጣ ያስቸግረናል። ስለዚህ ይህንን የከተማውን ነዋሪውን በማስተባበር እስከ 16 ኪሎ ሜትር ጠጠር የማንጠፍ ሎካል ጠጠር ማለት ነው በአካባቢ የሚገኘውን የማንጠፍ ስራዎች ተሰርተዋል። እንደዚሁም ደግሞ እስከ 18 ሎት 2.5 ኪሎ ሜትር የሚያክል ዲች በ2013 ሰርተናል። እንደዚሁም የቢሮ ግንባታዎችን በክራይ ቤት የነበሩ ቢሮዎችን በግል ሰርተን ክራዩን ወደ የክራይ ለክራይ የሚወጣውን ገንዘብ ወደ ልማት ያዛወርንበት ሁኔታዎች አሉ። በ2014 በጀት ዓመት ያው ያቀናቸው ብዙ ነገሮች አሉ። አንድ የህዝብ መሰብሰቢያ አዳራሽ ጀምረናል። አሁን መሰረቱን ወደ ላይ ወተናል። እስከ ቀጣይ ዓመት ድረስ በዚህ በጀት ዓመት እንጨርሳለን ብለን እናስባለን። ከዚሁ ጋር ተያይዞ የቢሮ ግንባታዎች አሉ እነዚህን ደግሞ ለቢሮ የሚውሉ ግንባታዎችን ቤቶችን የማሰራት ስራዎች ቀጣይ በዚሁ በያዝነው ወር መጨረሻ አካባቢ ወደ ጨረታ ሂደት ገብተን የምንሰራበት ይሆናል። ከዚሁ ጋርም ተያይዞ የመብራት ፓወር ማሳደግ፣ ሆስፒታል አካባቢ የፓወር ችግር ያሉትን የማሳደግ፣ ከተማ ውስጥ የተካለሉትን የማሰራት፣ ለኢንቨስትመንት የወሰዱት ሰዎች ብዙ አሉ። ዙሪያውን ያው የገበያ ሰንተር ከመሆኗ ጋር ተያይዞ ብዙ መሰረተ ልማቶችን ለመስራት በግል ባለሀብቱ የተወሰዱ መሬቶች አሉ። እነዚህን ወደ ስራ የማስገባት ስራዎች ከዚህ ከያዝነው ወር ጀምሮ ወደ ስራ ለማስገባት አቅደን እየሰራ ነው። በከተማችን ውስጥ ከወረዳ በቅርቡ ነው ራሷን ችላ የወጣችው። ብዙ ስራዎችን መስራት የምንችል የቱሪስት መስህብ ነው። ዙሪያችን ያው የተለያዩ የዱር እንስሳት አሉ። እነዚህን ሰብስበን ሎጅ ተሰርተው አሁን ያላለቀ ሎጅ ነው። ሲያልቅ ብዙ ሰዎች መጥተው ይጎበኛሉ የሚል ሩቅ ቦታ የምናያቸውን የዱር አራዊቶችን እዚህ ሆነን የምናይበት ሁኔታዎች አሉ። ሌላው ደግሞ ሳቱሳ የሚባል በተፈጥሮ የተሰራ አለ። ከዚህ ከከተማችን አንድ ኪሎ ሜትር ወይ ሁለት ኪሎ ሜትር ከተማችን ስር ነው ያለው። ይሄም የማስጎበኘት ስራዎች ሊሰሩ ይገባሉ። ለመላው የኢትዮጵያ ሕዝብ ለ2014 የመስቀል በዓል እንኳን አደረሳችሁ። ከዚሁ ጋርም ተያይዘው በሀገራችን ያለውን አስከፊ ሁኔታ
ጁንታውን በመዋጋትና በመከላከል ላይ ሂደት ያሉትን የመከላከያ ሰራዊቶቻችንን እንኳን አደረሳችሁ እላለሁ። ከዚሁ ጋር ተያይዞ መግለጽ የምፈልገው ከተማችን ከመከላከያ ጎን እንዳለች አስመስክራለች። ከዚህ በፊት ድጋፋችን እስከ መጨረሻው ድረስ ጁንታው እስከሚደመሰስ ድረስ ከጎናችሁ ነን። ከዚህ በፊትም ያደረግናቸው እስከ 7 ሰንጋ በሬ፣ 2 4 በግ፣ 1.1 ሚሊዮን የገንዘብ ድጋፍ አድርገናል። እንደዚሁም ደግሞ የቁሳቁስ ድጋፎችን አድርገናል። ይሄ እስከ መጨረሻው ድረስ ጁንታው እስከሚደመሰስ ድረስ ከጎናችሁ መሆናችንን እናረጋግጣለን። በገሱባ አስተዳደር ስም ይህን ለመግለጽ እፈልጋለሁ። ሌላው የአካባቢያችን ነዋሪዎች፣ የከተማችን ነዋሪዎች እንኳን ለወላይታ የዘመን መለወጫ በዓል እንዲሁም ለመስቀል በዓል እንኳን አደረሳችሁ ለማለት እፈልጋለሁ። በዓሉ የሰላም የደስታ እንዲሆን እመኛለሁ።